አጥቀዋል መከላከያው በከተማ ማይክሮፎን ነው በመከላከያ የታንክ ነገር ጠግተው እየለመናቸው ነው ያለው በማይክሮፎን እባካቸው ነው ይያለ ያለው መከላከያ ዘራውታችን ትልቅ ስፒከር በመያዝ ለመና ላይ ነው ያለው ምክንያቱም ዛ ላይ ድንበር ላይ ዘግቶት ያሉት ህፃናቶች ሳይቀሩ ነው ባይዘወይ ዶክተር ደብረጽዮን ቃል በቃል ተናግሯል ይሄን ነገር ህፃናቶች ህዝባዊ ጦርነት ነው ህፃናቶችን እናሰልፋለን ብለዋል ባይዘወይ እዚህ ጦርነት ላይ እናቶችን እናቴ ሳትቀራ ሳትቀዋቸዋል ህፃን ወንድሜ ሳይቀር ታጥቀዋል ባይዘወይ እዚህ ላይ ታሪካችን መሞት ይችላል ምንም ማድረግ አንችልም እናቴ ያለችበት ሀገር የምናገረው ህፃን ወንድሜ ያለበትን የምነግርሃለሁ የእህቶች እህትዮች ህፃናት ያሉበትን የምናገረው እዚህ ላይ ዶክተር ደብረጽዮን ልጆቹን አሜሪካን አስቀምጧል ጌታቸው አሰፋ ልጆቹ የት ነው ያሉት ስብሃት ነጋ አባይ ፀሐዬ ትግራዋይ በተለይ ደቀ ማይካድራ አብ እንግሊዝ ስነግሩ ሕጅ ላይ መወዳት ህይወት ታሪክ አዘላ አማይካድራ አብይ ዋጋ ይክፈለለሁ ሑማር ማይካድራ ነው